What's good everybody? Inde nachu zare inde telemedo qautina bang bona video tamelshi metchal like sagru bay lener nebere arale awon mi zano sagru bay nebere qal awon sagruachin inde man chi sasfelish mine no taw taw isti sagruachin leman ni arale mine ul korat awon gbara nenye mine ul korat ne yale no mine ul korat ናቲያችንም ለትቆረጥ ነው ማለት ነው። ሰሙ ጸጉሩ ሊቆረጥ አለ ለግንባር ተስመር ነው ማለት ነው። የሆነ ልጅ አለ ሰሙ ሰሙ የሆነ ልጅ አለ ስሬ ብሎ ሮስት ነው ያደረገው ቲክቶክ ላይ የሆነ ፈልፈላል ማረጋው አለ ምንም አልፋል አይቷል አይቷል አንተ እንደ ቶማስ ጻድ ነው አለማ አልመጣ ከስብለ ደግ ምናምን ጤና ከዛ ችግር ይሉ እኔ ደግ ነው ማክ ኮንቴንት ይሆናል አይዲያዎቹ እኮ ነው የሚገርመኝ የሚያመጣቸው አይዲያዎች ነው ዩቲዩብ ልጀምር ነው አለና ከዛ ካሜራውን ዞር አድርገው ኦሬዲ አሁን ግንባሩም አለኝ እንደ አንዳንድ ሰዎች ሲሉ ይሄን ነው ያብርሽ ልጁ አይዲያው እግዚአብሔር ነው ለሌላ ነው አሁን የናቲ ናቲ ልትቆረጥ ነው አትገቢ ምን ይበቀርጽ ምናምን ጽይምሽ ነው እ ቤቱ ያምራል በጣም ቤቱ ብርሃን አለው አዎ ቤቱ ቆንጆ ደስ ይላል አሻሮ ፍቴም አይቀርም አይ እኔ እንኳን ያስፈልገኛል እቺ ፓርት ምን እንደዚህ ምን በቀን ይናፈቀኝ እንዴት እስኪ እዚህ ጋር ትንሽ ይቀርጽ ብቻ አረ እኔ ኮፍያ ያያረኩ እንደው አሁን ቁረጠኝና አላረግም ከዚህ አረ ምን እንትን አለ ኮፍያ ቀይረው ትቁራ አረ ለምታ ተጠቁራ እንደዚህ ቀይ ያረኩ ቀይ ነው እንዴ አይመስልማ አይመስልም እኔ የሆነ ከለም ይወጣው ብራ ላይ ነው የሚወጣው ኦኬ ወር እንትን አይደለም ያ አይ እስቲ ቀይረው እቺን እንቆረጣትና ባለፈውነ ጸጉር ቤት እጪ እንዴት እንዳበላሽም ብታይ ማርያም ዩቲዩብ ላይ አላየሁ ምንስ ለሪቪው ሰጠዋቸው አሁንም አሁንም እዚህ ቤት በስትክክል ካልተቆረጠን ሪቪው ግድ ነው እንደዛ እሺ እንደዛ ከሆነ እስቲ በናቲ ነውና አረ ነገስ ይመስላል ካትካል ተምንችል እየሳቀን በቃ እየሌላ ቀን ነው ምን እንደተሸወርኩ ታቃል ሚቆርጡ ቺኮች ብቻ ናቸው ቤቱ ማለት እና ቡቻ ቆይ ግን ቡቻ ነው እሺ ቡቻ ገባች መጀመሪያ በጣም አበላሽቹ ማርያምን ከዛ እንቢ እንዴት ልበል ቺኳ የሌለ በቃ ከዛ በገዛ ፍቃዴ ብሬን ከፍዬ አበላሽ ነቀ በዛ ላይ ከፈሉ 900 ነው ማርያም ዘረፋ ዛሬ ወንድ ስለሆነ ካልተበቸኝ አልገባ የናቲን እንየውና በደም እስኪ አሁን እንደዚህ እቺ መስላል አረለ በጣም ቀላል እስቲ ጨርሰውና ሪዛልቱን ነው ያለ አርሽ ቢኮ ያንቺ አይ ካሪፍ ኮን ፏፈሻል አለቀ ወይስ ኦልሞስት ለከ ሙዚቃ ወነ ፐርሰንታል እንዴት ነው ሙያ ይጥላል እንደ ሙዚቃ አይ የኔም ተራ ደርሷል እኔ ልግባና ደሞ እስቲ አሁን እንዳለው ከኋላ ቲንክ ኋላ ይዳሽ ምን ይደ እና የፊት ለፊት ቅርጽ ጸጉር እንዳይገባ የምፈልግ ከሆነ አሌክስ የፊት ለፊት ቅርጽ አታሶጣ አንድ አምስት አመት ምን ይግባ ምን ይግባ ጨረሰኮ በቃ ደከሙ እኔ አንድ አምስት ስድስት አመት ሆነ ምንም አላሰጡኝ እኔ ሙከ የለውም እኮ የኔ የለው አንተ ስድስት ላይ እንደ ከዛ በላይ የለው አይደል የቪለ እንት ነው ኑሯችን ይለያል እኔ እናንተ እና ዘምዘም ጃ ነበር ሻ አዎ እንዴ ነበር ያበረ ነበር ዘምዘም ጃ ምንድነው ስልክ ባለቤቶች ኦ እዛ ዱባይ አይቼዋለሁ እሱ ሰጥሽኝ ልጅ አመሰግናለሁ አባቴ ዩቲዩብ ላይ አንቲ ያው ደገም ረማተር ያው ደገም አለ
ማይቲ ሰው ከመሆን በፊት እና በኋላ በል ናቲ ሁ ናቲ ማን አሳያቸው ቪዲዮ አዝም የራስ ቪዲዮ አሳያ አሳሳተ አረጋ ነው ለማለት ሮስት እዚህ እንጀም አልቋል እሱ ትልበለን እንዴት ነው ነምበር 1 የሳይ ምርጥ ቆራጭ ነው ካስ ስንት 10 out of 10 ብሮ እንግዲህ እናቴ ተመችቶኛል ብሏቸዋል። እንደምፈልገው ነው ያለው? እንደምፈልገው። ከነጭ ምሽ ጸጉሩን? ስማ እናቴ ከአስር አስር እያለ ነው። ከአስር አስር ሰጣ። ቆይ ሲያልቅ ግን ንገረኝ። ጨርስ አለቀ? ፏ በደናት ሪት ካሰስንት አሰር ቱ ቢ ሆነስ ትሪትመንት ምን አያ በቴን ጫዋታ ይችላል ያጫውት እስኪናቲ ስለው አሪፍ ማለት 9 አኔ ነኝ ራሴ ምሰጣው እሺ አንተ ልትተው ለሱ ለሱ አጠገቡን ያለ ምን ገራሽ ይቆራጭ በቃ እናመሰግናለን አባት ያው እንዳያችሁት ፏፈሽ ደመቅመቅ ብለናል አሌክስ እንዴት እንዴት አይሽ እንዴ ከቆራጩ ነው ያበደ አናት ይየሩታል ወደ ያር ምን ጀመርሽ ብራዘ ለማንኛውም የዛሬው የጸጉር ቤታችን ቪዲዮ ይሄንን ይመስል ነበር ደሞ እስቲ ወደ ቀጣዩ ቪዲዮ እንሄዳለን ሌትስ ጎ ይመቻችሁ